Hallelujah. ሄዳችሁ ነገራችሁን መለወጥ ብቻ ሳይሆን እናንተን የሚለውጥ እግዚአብሔር ኃይል ይገናኛችሁ። አሜን። ዘይት ይዞ መሄድ ጥሩ ነው ግን ከዛ በላይ በጣም አስፈላጊዎቹ እናንተ ናችሁ። በጣም አስፈላጊዎቹ እናንተ ናችሁ። የእግዚአብሔር ክብር እናንተ ላይ ይምጣ በኢየሱስ ስም። ዘይቱ ከሚቀባው በላይ እናንተ ተቀቡ። አሜን። ከዛ ቤታችሁ ያለውን ዘይት ሁሉ እናንተ ራስዎ የቀባት ዘይት አረጋግጣላችሁ። አሜን። ግን ማመን አለባችሁ። እዚህ በሚጸለይ ጸሎት የግድ መነካት የግድ እጅ መጫን እንኳን አይደለም ካመናችሁ በዚህ ስፍራ ያለ እግዚአብሔር ቀባት ያገኛችኋል። አሜን። ከምስክርነት ጋር ተመጣጣላችሁ። አሜን። ህይወታችሁ እግዚአብሔር ወደ ያዘለት ነገር ዛሬ ተፈቶ ይግባ በኢየሱስ ስም። አሜን። እግዚአብሔር ያውቃል ምን እንደሚያስፈልጋችሁ። አሜን። ያን የሚያቀውን እግዚአብሔር ያወርድባችሁ በኢየሱስ ስም። አሜን። ይሄ ቀባቱ ጊዜ ነው። ዲሞንስትሬት የማድረጉ እድል እግዚአብሔር ሰጥቶናል ግን የናንተ የሚያረጋው ማመን ነው። ላሳያችሁ ይችላል እግዚአብሔር ኃይል ስለመኖሩ ግን እሱ ሳይሆን የሚጠቅመን በእምነት መውሰዳችን ነው። አሜን። በእምነት ቅባቱን መገናኘታችን ነው። አሜን። የሚጠቅመን እሱ ነው። ስለዚህ ልባችሁን አዘጋጁ። በቃኝ በሉት። እግዚአብሔር ሆይ በቃኝ። ትርጉም የለሽ ህይወት ጥሪ ስራን ሰራ ይሆናል ግን ጥሪ ላይ ላንሆን እንችላለን። ከጥሬ ውጭ የሆነ አገልግሎትም ኑሮም አልፈልግም። እግዚአብሔር ሆይ ዛሬ ወደ ጥሬ አስገባኝ በኢየሱስ ስም። ሰብራ አስገባኝ። እስራኤልን ሰብሮ ያስገባ እግዚአብሔር ሰብሮ ያስገባችሁ። አሜን። ስለዚህ እናንተ እምነት ጉዳይ ነው ማለት ነው። እኔ ሁሉን ሰው እኩል አገለግላለሁ። ልዩነቱ የሚመጣው እናንተ አቀባበላችሁ ላይ ነው። ተቀበሉ በጌታ በኢየሱስ ስም። Tamasken, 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 Tamasken,
آيهوت آيهوت سيرداني آكمي قلبتي سيهوني آكمي قلبتي سيهوني آيهوت آيهوت سيرداني آكمي قلبتي سيهوني آكمي قلبتي سيهوني آيهوت آيهوت سيرداني آكمي قلبتي سيهوني آكمي قلبتي سيهوني آيهوت آيهوت سيرداني آكمي قلبتي سيهوني آكمي قلبتي سيهوني لني قلبتي نو جيتاي لني أكمي نو وداجي لني قلبتي نو جيتاي لني أباتي نو يسوسي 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 ايهوت ايهوت سيردا آكمي قلبتي سيهوني آكمي قلبتي سيهوني آيهوت آيهوت سيردا آكمي قلبتي سيهوني آكمي قلبتي سيهوني لني قلبتي نو جيتاي لني أكمي نو وداجي لني قلبتي نو جيتاي لني أباتي نو يسوسي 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 Jesus, Jesus, Jesus. What are you, Jesus? Kill me, Jesus. What are you, Jesus? Elamas Rahana Farasku by Jesus. You got another. Jesus. Canabal disease, canabal, canabal, canabal. By Jesus, cut it down. By Jesus, let's ahuny. Let's ahuny. By Jesus. Tanish, tanish. Tanish. Tanish, tanish, it is. تنش تنش ودزي عايزش عايزش سلام نو دينش كيف ني متاشو كيف اديس ابا اوكي بغيت انش ويلكم نصاحوني لزلالام دس بلوشال عايزش اتفري اتفري تنش ني نصاحو تشال اوقشال يكفوك أمبر كلاياتشو لا يسبر آمين
አየሁት አየሁት ሲረዳኝ አቅሜን ጉልበቴ ሲሆነኝ አቅሜን ጉልበቴ ሲሆነኝ አየሁት አየሁት ሲረዳኝ መንፈስ ቅዱስ አቅሜን ጉልበቴ ሲሆነኝ አቅሜ ጉልበቴ ሲሆነኝ አየሁ ባይኔ ስራዬን ስንሰራ በዘመኔ ሆነኝ ከለላ ረዳት ሆንከኝ እኔ ሳመንኩብ እግዚአብሔር ተመስገን በል አየሁ ባይኔ ስራዬን ስትሰራ በዘመኔ ሆነኝ ከለላ ከለላዬ ረዳት ሆንከኝ እኔ ሳመንኩብ እግዚአብሔር ተመስገን በል አዋቂ ነህ አዋቂ ነህ አዋቂ ነህ ጌታ አዋቂ ነህ አዋቂ ነህ በኢየሱስም በርከለ ያለ ተሰበረ በኢየሱስም ሂድ በኢየሱስም ውጣ በኢየሱስም ውጣ በኢየሱስም ይጨለማ ዓለም ኃይል ውጣ በኢየሱስም እባብ ውጣ በመንፈስ ቅዱስ ሰዓት በኢየሱስ ስም ነጻነቷን አውጃለሁ ልቀቃትና አውጣ በል ልቀቅና አውጣ ሰርቅ ልትገድል ልታጠፋ ይገባ ህይወቷ ማጥፋት አትችልም ትወጣለህ ትወጣለህ ማን ትባላለህ አንተ ማን ነህ እባብ እባብ ምን ለማድረግ ነው ወደሷ የምትመጣው? ለትገለል ገላታል
በምንድን ነው ትገላት ያሰብከው? ንቃርክ ንቃርክ ራስዋ እንድታጠፋ ነው አሳብ? አዎ። ስንት ሆነ ነው መስራው? ይሄን ተልኮህን ብዙ ነን። ስንት ናችሁ? እባብ ስንት ናችሁ? ብዙ ናችሁ? ትወጣለ ተመልሳት ገባም? ተመልሳት ገባም? ተናገር። አልገባም። አትገቡም ተመልሳችሁ? አሁን ትወጣላችሁ በጌታ በኢየሱስ ስም። ቀጥሉት አሁን በል። እባብ ሰራዊትን ይዘይደውን ነፍሰ ገዳይ ቀጥሉት በል። ውጣውን ውጣ በኢየሱስ ስም። ሂድ በኢየሱስ ስም እባብ። ነጻሁን በጌታ በኢየሱስ ስም። ተመልሳት ትግባ በኢየሱስ ስም። ኢየሱስም ለዘላለም ንጻነቷን አወጅኩ። አሜን። በኢየሱስም ተነሽ ተነሽ ተነሽ። ሰላም ነሽ? በር ይህን ቴሌቪዥን እያያችሁ ያላችሁ ቤታችሁ በጌታ በኢየሱስ ስም ዘይት መለየት ትችላላችሁ ለጸሎት። ልጆቻችሁ ቢታመሙ ፈተና ቢገጥማችሁ ከዚህ ቅባት ጋር አንድ የምትሆኑበትን ዘይት ለዩ። የእግዚአብሔር ክብር የእግዚአብሔር ኃይል በኢየሱስ ስም ያገኛዋል። አሁን የተቀባ ይሁን በጌታ በኢየሱስ ስም። ጌታ ሰላሜን አንተ ኢየሱስ እረፍቴን ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ ዘመኔን በሙሉ ሰጠው ጌታዬ አንተ የሕይወት ቃል አለ የሕይወት ምንጭ ነህ ጌታ ለተጠማው አንተ የሕይወት ቃል አለ
مسغنا لسو ستعلل من لال مسغنا بزلل إذابير على شكماتشو كأمبر زاري السبر بيسوس آبي على شكماتشو بدبك بسونتاتشو بيوتاتشو ببشتا ملك بعلم الساكات ملك بعلم الكناون ملك رفت بماتات ملك بتلاي يملكو تدبك ويمنور يجعل ما السرار زاري بكباتو هايل كلاتشو لاي تسبر أيهون فوساتشون تكأبرو بيسوس أمبرو يسبر بجيتا بيسوس أنساش بجيتا بيسوس سلطان بيسوس يبشتاك أمبر يدوي هاي كي وتلاي تسبر أيهون بيسوس بيسوس سلطان لك قتيه زاري أصلك قالوا أصوت قالوا بيه يسوس ودا بيه يسوس ببشتاك أمبر يسرك يجعل مهير بالما الساكات بالما الكناون أسر ياس ودا بيه يسوس ودا بيه يسوس ودا بيه يسوس سوون انجا قال انتنا عنا كبرم ودا بيسوس سم سلطان ودا بيسوس قتل ودا ودا هيوت لكوي كفو ودا بيسوس ودا بيسوس يزين وندم هيوت لكوي بسور يمسرا بشتا دوي انكبت ودا بيسوس ودا بيسوس بل نانت شكم ميكبد باتشو ودنينو اني اصرفاتشو اللعنة كذاك امبر انت شكمو ينيك امبر قلالنو لزبنو على زاري كبادي هونو يتالاتي ديابلوس امبر كي وطاتشو لا يتسبريهو يسبر بجيتا بيسوس سم بجيتا بيسوس سم يسبر مشاكم يكبداتشو يتالاتي ديابلوس امبر كي وطاتشو لا يسبر بيسوس سم يبشتاك امبر بيسوس سم سلطان قبل لقيت هون ليباو ليسرق ليارد ليطفا نو ميغباو اسو كالا وي ميسرق هولي نغر كالا هولي ميطفا نغر كالا ليبا الله معناتنا بيتاچو قا بيطفا مندنو متلو مان وسدوا ادلم كتدغاغما دمو يهونه ليبا الله تلالاچو ببيت بهيوتاچو طيننت هولي ميسرق كونه سكيتاچو هولي ميسرق كونه እያጫጩ ወደ ጋብቻ መدرسም ያቀታችሁ ከሆነ እየሰራችሁ ወደ ውጤታችሁን ፍሬያችሁ የሚሰረቅ ከሆነ ሌባ አለ ማለት ነው። ሌባው ምክንያቱም ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። ሌባው ከእናንተ መውጣት እናንተ መውጣት አይደለም እሱ ነው የሚዋረደው ይውጣ በኢየሱስ ስም። አሜን። የጤንነት ሌባ የክብር ሌባ ክንውንና የስኬት ሌባ ህይወታችሁ ለቆይ ይሂድ አሜን በጌታ በኢየሱስ ስም አሜን ልቤ አንተ ይላል መንፈሴ ወደ አንተ ግስግሳ ታምራት አምላክ ጉጉቴ አንተ ማክበር ነው
ፍላጎቴ ክብርህን ማየት ነው የኔ ደስታን ማስደሰት አላማዬ አንተ አላማኔ የኔ ደስታ ደስ ይልህ ማየት ነው አላማዬ ያንተ አላማኔ ኢየሱስ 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 ኦ ኢየሱስ ኢየሱስ ለቀይድ ነፍሰ ገዳይ በኢየሱስ ስም ጻውኝ ለሊት መጥቶ የሚያንቃችሁ ዛሬ ነው መባረር ያለበት አሜን ከዛ በልባችሁ ብርሃን ይሁን አሜን ከዚህ በኋላ ተመልሶ መምጣት የለበትም ዛሬ ደንግጦ መሄድ አለበት አሜን አንዴ በእግዚአብሔር ኃይል ቋ ተደርጎ አሜን ድራሹ መጥፋት አለበት አሜን አይደለ እቲ ተባረክ አምላኬ ወይ መሰግነ አለው ተባረክ አባ አባይ ግያዬ ወይ ከምትወደው ጋራ እስማማለሁ የምጠላ ለኔ ጠላቴ ነው በመታዘዝ ፍቅሬ እገልጣለሁ ዝቅ ማለቴ አንተን ከፍ ላረግ ነው መኖር ትርጉም ሚስጥሩ አንተኔ እወዳለው ዛሬም ልገዛለ መኖር ትርጉም ሚስጥሩ አንተኔ እወዳለው ዛሬም ልገዛለ ዋላ ሰይጣን ከቻለ እንደምንም ችሏችሁ ማሳለፍ ይፈልጋል ደህና ሰው መስሎ በቃ አይ ምንም ጤነኛ ነኝ ግን የላ የሆነ ሰዓት ላይ ዲዛይኒንግ ኦፍ ስፒሪት አለ ይመጣ ማን ላይ ምን እንዳለ ውጣ በኢየሱስም ውጣ በኢየሱስም አሁን ሁሉን እየነካው ሳልፍ እሱንም ነካርጌው ነካርጌው ያው እንዳልፍ ነው የፈለገው እንደዚህ ያለ በቃ አልፍ ይሄዳለው ማለት ነው ግን መናፍስት የመለየት ጸጋ በሚሰራበት ጊዜ ግን አይቻለም እንደዛ
ውጣ በኢየሱስ ስም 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 የጨለማ ኃይል ጨለማ ቀጥል ይወቱ ለቀ ነፍሰ ገዳይ ቀጥሉጣ ውጣ በኢየሱስ ስም ሰንደ አምጣ ውጣ በኢየሱስ ስም ጨለማ ህይወቷ ለቀይት በኢየሱስ ስም ጨለማ ኃይል ውጣ በኢየሱስ ስም ከሪ በኢየሱስ ስም ያለ ድሚያ የገባ ክፉ መንፈስ አለ ያለ ግሲዋ ለምንድን ነው የምትለው አዘንቀውላ ለምን ደም ታስጨንቃለህ ምርቷ ምርቷ ትምርቷ እንዳይሳካ አሮለተናት በምን መንገድ ነው ልታበላሽ ያሰብከው? አላልቪው ብራት አለች አላልቪው ብራት አለች ለጌታ በኢየሱስ ስም ከየት ነው የመጣው አንተ? ከየት ነው የመጣው? ከየት ነው የመጣው? የት? የት? ከቤተሰብ ማን ትባላለህ? ማን ትባላለህ? ረበቃ በጌታ በኢየሱስ ስም እኔ ተርታ አይና ተርበራለ በጌታ በኢየሱስ ፈሰዩት ረረኩት በቃ በጌታ በኢየሱስ ስም ስንት ሆነ ነው የገባው? ስንት ሆነ ነው የገባው? ስንት ነው? እናመትኩ እንዲነስከደቀ እንጂኮ አብናማ እኔ ተቀጥለኛለች እኮ እኔ እኮ ትምህርት ቤት ትምህርት ቤት እኮ እኔንማ ቅጥል ነው ብታረገኝ በቃ ወንጌል ትሰብካለች ሁሉንም ወደ ጌታ ታመጣለች ይህን አመት ስትጀምር እኔ በትምህርቶ ያዝጎን ቀጥል ሂዳን ሂዳን በኢየሱስ ስም ውዳይ መጨረሻ በኢየሱስ ስም ጸልይ አምጣ አምጣ በጌታ በኢየሱስ ስም ቀንበራችሁ ይሰበር
ሰጥ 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 ውጣ ወደ ኢየሱስ ቀጥል ቀጥል ውጣ ውጣ ነው ያልኩ በኢየሱስም የመጨረሻ ይዳን ሄድ በኢየሱስም ጻውኝ ጌታ በኢየሱስም ወደዚህ ማነው ስም? ተስፋይ ተስፋይ ኢየሱስ ስም ጭንገፋ የጭንገፋ ኃይል ከህይወቷ ላይ ሂድ። ፍሬቢስ የምታረግ ክፉ ቀጥሉታ ውጣ። በጨዋነት ላይ ያልፍ ነበር እጅ ደረት አድርጎ ከዛ ነካ ስታረጉት እንደዚህ ብሎ ይሄዳል። ግን ነፃ መውጣት ነው ለዚህ ቼት የሚጠቅማት። ምክንያቱም ብዙ ጭንገፋ አለ በህይወቷ ላይ። በጌታ በኢየሱስ ስም ሂዳውን በኢየሱስ ስም ውጣ በኢየሱስ ስም በል ህይወቷ ልቀቅና ሂድ ውጣ ከህይወቷ ላይ በኢየሱስ ስም። ወደ ነፃነቷ እናስገባለን፣ ወደ በረከቷ እናስገባለን፣ ወደ ደስታዋ እናስገባለን። በል ከላታለሁ ምን منالك قلاتالو ها قلاتالو لمن دوم تقلات من ارقج ها من ارقج ها من ارقج منور يلبات ها منور يلبات منور يلبات ما نو اندزا يفردو ما نو يفردو انت ما نه ها انت ما نه يمتفرد ማን አንተ ይሄን ምትፈርድ? ግልብል ማን አንተ? ማን ትባላለህ? ማን አንተ? ሞት የፈረድክባት ማን ነህ? እ? ማን አንተ? እንደዚህ ቢገላት እንዳቀደበት ብታውቅ ራሷ ተዘጋጅታ ተጠብቀን ነበር። ለመደበቅ አትሞክርም። ምን አልክ? ከሩሽ ተጠፋኛለች። ምን ቆጣች? ታጠፋለች? ጠፍታል። ክርስቶስ አጠፍቷል። ምን እሷ ታጠፋለች? ኢየሱስን ያጠፋ ተፈርዶብሃል። አሁን በጌታ በኢየሱስ ስም ተነሽ። ክብር ለጌታ ይሁን። አሜን። ሰላም ነሽ? በጌታ ነሽ? ከየት ነው የመጣሽው? ከዚህ። እዚህ ነሽ? እኛ ጋር ነሽ? እዚህ ቸርች ነሽ? ነፃ ወጥተሻል? ደስ ብሎሻል? ዛሬ ክፉ ቀንበር ከህይወታችሁ ላይ ይሰበር በኢየሱስ። ያለ መሳካት ያለ መከናወን ቀንበር ሰበኝ መድኒ
فكر مدانيت نو أسو أندهيزي بچا أسبي مدني فكر مدانيت نو فوس لهي ودي يسوس يسوس وداجي يسوس يسوس مدانيتي أني سوني ماوك بمهاري نتو أني سوني ماوك بسافي تغسطو أني سوني ماوك بمهاري نتو أني سوني ماوك من توانا الله من توانا الله ايهو ايهو بغيتا بيسوس سم يزي تشلج هيوت لك قنبرهن سبرت يدالا قتل وطا بل تنسكم تنسكم تيدالا هون تيدالله بغيتا بيسوس دم بمنفس قدس سات بل يمشرش ايداون كيل بيسوس سم نصاوني اغزابير هايل سي سرا اندز جيتا بيسوس سم چلما كيوتاچو لا يسبر امين كيد بيسوس سم چلما ودا بيسوس سم كلهم يغبونا ك يچالون يحل اسقمطواچو قتل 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 بيسوس سم چلما هاي قتل داون بيسوس سم كل بيسوس سم تعوني بقيت بيسوس سم ودا بيسوس سم سلطان كبر لسمو يهون سم يزين سوى عرنة تاوجه الله
ህይወቱ እንዳይሳካ እንዳይከናወን እግዚአብሔር ወደ ያዘለት በረከት እንዳይገባ እንቀፋት ሆነ የተቀመጥክ ለቀው ሂዳውን በኢየሱስ ስም ውጣ በኢየሱስ ስም ውጣ ይጨለም ኃይል በኢየሱስ ስም አዝዣለሁ ይሄን ሰው ለቀው ሂዳውን የመጨረሻ ሰዓት ነው አይነን ለመልከት ወይ ውጣ የመጨረሻ ሰዓት ነው ውጣ በኢየሱስ ስም ለቀቀው ቀንበርን ሰብር ያለው አንተ የጨለማ ኃይል ውጣ በኢየሱስ ስም በጌታ በኢየሱስ ስም ነጻሁን በኢየሱስ ስም የክፉ ኃይል ከላዩ ላይ ተሰበረ ይሁን ውጣ በኢየሱስ ስም ሰላም ነው ከየት ነው የመጣው ከዱከም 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 ቀድም አልተበሳጨብኝም እየተከተልኩ ዴሊቨራንስ ፈል ስለምፈልግ አልተበሳጨብኝ ነው እንዴ ኦኬ ፈልገን የመጣው እንኳን ደስ አለ ደስ ብሏል